הרגשה בחיילה למסריה נפסק המתאמן בייסוס דם עשתה מאמן כללה אגנית דסה לצלה דם בשיגשה בחיילה למסריה נפסק המתאמן בייסוס דם עשתה מאמן כללה אגנית דסה לצלה דם יא הייסוס דם ከሃጢያት ሁሉ ያነጻል ከሃጢያት ሁሉ ያነጻል ከሃጢያት ሁሉ ያነጻል የኢየሱስ ደም አመጻም ቢኖር ይሽራል አመጻም ቢኖር ይሽራል አመጻም ቢኖር ይሽራል ማቴዎስ 7 ቁጥር 13 የተራራው ትምህርት ክፍል 4 እንደዚህ ይላል በጠበበው ደጅ ግቡ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነው ነውና የሚያገኙትም ጥቂቶች ናቸው አለ ሁለት ቁጥር ናት አይደለችም ሁለት ቁጥር ብቻ ናት እዛ ላይ ያለችው ከማቴዎስ ወንጌል ምዕራፍ 7 ውስጥ ብዙ ሐሳብ ያዘ ግን ትንሹ ቁጥር ይሄኛው ክፍል ነው እዚህ ጋር ጌታ ኢየሱስ በተራራው ትምርት ወደ ፍጻሜ ላይ ሲመጣ በጣም ጠንካራ መልእክቶችን ነበር እያመጣ እያመጣ እየጨመቀ ያለው ማቴዎስ ምዕራፍ 5ንም 6ንም سنመለከት ማለት ነው አይደለም እንዴ እዛ ላይ በሰፊው ብዙ ነገሮችን እየነካ የበተነ መጣና አሁን ትምርቱን ማጠቃለል ሲጀምር በጣም ኃይለኛ ነገሮችን ከመዳንና ካለመዳን ጋር የተያዙ ነገሮችን እየጨመቀ ነበር ይዞ የመጣው በተለይ ከዚህ በታች ያሉትን ሐሳብ ስታዩት ሐሳቡ በጣም ከባድ ሐሳብ ነው ይዞ የመጣው ደግሜ ልበልና በተራራው ላይ ብዙ አይነት ሰው እንኳን ቢሰበሰብም ግን በማከላቸው ደግሜ እንዳልኩት ከፍተኛ የሃይማኖት መሪዎች የቤተ መቅደስ አገልጋዮች የእግዚአብሔርን ቃል ያያዙ ደግሞም የተሞሉ በውስጣቸው ማለት ነው በዚያም ደግሞ ወደ ዘላለም ህይወት የሚገቡ የሚመስላቸው ሰዎች ነበሩ ግልጽ ነው የምናገረው ነገር ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲናገር መጻሕፍትን በመመርመር የዘላለም ህይወት ያላችሁ ይመስላችኋል አለ አይደለ እንዴ መጻሕፍትን በመመርመር በሱ የዘላለም ህይወት ያላችሁ ይመስላችኋል አለ ምንድነው መጻሕፍትን ብሎ የሚናገረው ለምሳሌ መጻሕፍትን ብሎ የሚናገረው አሁን መጽሐፍ ቅዱስ እንደዚህ ተጠርዞ የመጣው ለኛ ነው አይደለ እንዴ የዛን ጊዜ የኤርሚያስ መጽሐፍ የሙሴ መጽሐፍ የኢሳይያስ መጽሐፍ ምናምን ለብቻ ነው ያለው እና በየሰንበቱ እየገቡ አንዳንዱን መጽሐፍ ቶራ ነው የሚባለው እየተረተሩ ነው የሚያነቡት እነኛን የተለያዩ መጽሐፍቶች በማንበባቸው በሱ አለ የዘላለም ህይወት ያላችሁ ይመስላችኋል አለ መጻፍትን ዝም ብሎ ይመረምራሉ ሰው ኃይማኖተኛ ስለሆነ የክርስትና ስም ስላለው ብቻ መጻፍትን ስለሚያነብ ብቻ መጻፍ ቅዱስን ስለሚያነብ ከዘፍጥረት እስከ ራእይ ድረስ በአመት እየጨረሰ ስለሚያነብ በዛ የዘላለም ህይወት ያለው የሚመስለው ሰው አለ ይሄንን ነው ኢየሱስ ክርስቶስ እየተናገረ ያለው ብዙ አይነት ሰው ነበር እዛ የተሰበሰበው የእግዚአብሔር ቃል ዕውቀትና ሙላት ያላቸው ሰዎች ነበሩ የእግዚአብሔር ቃል በደንብ የሚያውቁ አሁንም ልበልና በዚያ እያንዳንዱን ቃል ጌታ ሲያስተምር በርግጥ በሰው ህይወት ውስጥ ያለውን ነገር እና ጉድለት ሁሉ እየተመለከተ ነበር እንጂ ዝም ብሎ የደረቀ ትምህርት አልነበረም እያስተማረ ያለው አይደለ እንዴ ዳን ለመዳን ይሄን ማድረግ አለብህ ይሄንን ስራ ይሄን አድርግ ይያል አይደለም ወደ ሰው ሲመለከት ወደ ሰው ውስጥ ያለውን ነገር ሁሉ ይመለከታል በሰው ውስጥ ያለውን ጉድለት ያውቃል ሰው ደግሞ ምን እንደሚያስፈልገው ያውቃል ፈሪሳዊው የሚያስፈልገውን ሰዱቃዊው አያስፈልገውም የሰዱቃዊያን ችግር ምንድነው ለምሳሌ ትንሳኤ ሙታን የለም ነው የሚሉት ይሄ ነው ችግራቸው ለፈሪሳውያን ደግሞ የለም የሚል ችግር የለባቸው ለሚያስፈልገው ሰው እንደሚያስፈልገው አይነት ትምርት ነበር ጌታ ኢየሱስ ክርስቶስ የሚሰጠው አይደለም እንዴ ደረት ትምርት አልነበረም እየሰጠ ያለው ማን አማኝ እንደሆነ ማን የዳነ እንደሆነ ማን ያልዳነ እንደሆነ ማን የስም ክርስቲያን እንደሆነ ማን አጭበርባሪ ክርስቲያን እንደሆነ ጌታ ኢየሱስ ክርስቶስ ያውቃል ዛሬ በጣም የሚገርመው ነገር በዚህ ጫጭ በሁለት ቁጥር ውስጥ ጌታ ወደ 6 ራሳቸውን የቻሉ ሐሳብ ያላቸውን ቃላቶች ነበር አንድ ላይ ሰብስቦ ጭንቅ አድርጎ ጌታ ኢየሱስ ክርስቶስ ያመጣው እንደዚህ አይነት ቃላቶች ሰምተው አያውቁም እንደዚህ አይነት ንግግር ምንድነው ሰፊ በር ምንድነው ጠባብ በር ምንድነው ወደ ጠባባው በር የምታደርሰው ቀጭኗ መንገድ ምንድነው ወደ ሰፊው በር የሚያደርስ ሰፊው መንገድ ምንድነው እንደዚህ አይነት ነገር ፈሪሳውያን አያስተምሩ የህግ መምህራን አያስተምሩ ጻፎች አያስተምሩ በመርፌ እየወጋ የመቀስቀስ የማንቃት አይነት ነገር ነበር እየነገራቸው አዲስ ትምህርት ነው ኢየሱስ ክርስቶስ ይዞ የመጣው
አይደለም እንዴ? ለነኛ በተለይ የመጽሐፍትን በመመርመር የዘላለም ህይወት ያላቸው የሚመስላቸውን ሰዎች ማለት ነው። የተለያየ ህዝብ ነው ያለው። አህዛቦችም ነበሩ፣ ደግሞ አይሁዳውያኖችም ነበሩ። 10 ከሚባል ከተማ ከተለያየ ከተማ ከሶሪያ ድረስ የመጡ ሰዎች ነበሩ እዛ ተራራ ላይ ያሉት። እነዚህም እያንዳንዱ ነጣጥለን አናይም፣ ምክንያቱም አንደኛው ሀሳብ ሌላኛውን ሀሳብ ለመደገፍ የመጣ ስለሆነ ጠቅልለን አንዱን ስንፈታ ሁሉንም ይፈታልናል። ወደ ዋናው ሀሳብ ስንመለከት ከተራራው ትምህርት ቅድም እንዳልኩት ከማቴዎስ 5-7 ድረስ ባለው ክፍል ውስጥ ስንመለከት ጌታ በቀጥታ ወደ ህይወት ስለመግባትና ስላለመግባት በኃይል ያስተማረበት ቦታ ይሄ ነበረ። መጽሐፍ ቅዱስ አስተማሪ አንዱ ሲናገር ምን አለ? ኢየሱስ ክርስቶስ ካስተማረው ከተራራው ትምህርት በጣም ከባድ የሚባለው ትምህርት አንዱ ቦታ ይሄ ነበር አለ። ለምን? ሰው ወደ ዘላለም ህይወት የመግባትና ያለመግባትን ነገር ስለሆነ አምጥቶ ያስተማረው ሰው ሊድንም ላይድንም ስለመቻሉ በግልጽ ያስተማረበት ስፍራ ነበረ። ልትድንም ላትድንም ትችላለህ። መንግስተ ሰማያት ልትገባም ላትገባም ትችላል። መጽሐፍ ስለያስክ አይደለም፣ ስለጸለይክ አይደለም፣ የሃይማኖት ስም ስላለ አይደለም። ሰው መንግስተ ሰማያት ላይገባም ሊገባም ይችላል። ይህንን ነው ኢየሱስ ክርስቶስ አምጥቶ ያስተማረው። ምክንያቱም ወንጌል ሙሉ ነው፣ ጎደሎ አይደለም። ወንጌልን ስናስብ ወንጌል የሚባለው ሙሉ ሀሳብ ያለው ነው እንጂ ግማሽ አይደለም። የእግዚአብሔርን ቃል እውነት ሊያደርግ ስለሆነ ጌታ ኢየሱስ ክርስቶስ የመጣው ከሁሉ በላይ በደንብ አድርጎ አስገንዝቦ አስረግጦ ለመናገር የፈለገው አንዱ ነገር ቢኖር ወደ ዘላለም ህይወት የመግባትና ያለመግባትን ነገር ነበር። እንዳልኩት ወንጌል ሙሉ ስለሆነ ከመጣበት ትልቁ ዓላማና ሀሳብ የሰዎችን ወደ መንግሥተ ሰማያት የመግባትና ሊገቡ የማይችሉበትን ነገር ጌታ ኢየሱስ ክርስቶስ ለማስተማር ለመንገር ነበር። ሰው ሁሉ 100% የመግባት እድል አለው። ወደ መንግሥተ ሰማያት 100% የመግባት እድል አለው። በዘር በነገድ በቋንቋ በወገን ሳይለይ የትኛውም ሃይማኖት ሳይዘው 100% ሰው ሁሉ የተባለ ወደ መንግሥተ ሰማያት ሊገባ ይችላል። ግን ሁሉም አይገባም። ለምን አይገባም? እግዚአብሔር እንዳትገባ ብሎ በር ቆልፎበት ሳይሆን ሰው መግባት ካልፈለገ እግዚአብሔር አያስገድደውም። በግድ ግባ ብሎ አያስገባው። ካልፈለግስ? መንግሥተ ሰማያት መግባት አልፈልግም ካለ ሰው አልፈለግም። እግዚአብሔር ግን አትገባም ብሎ ማንም ላይ በሩን አይዘጋም። ምክንያቱም መንግሥተ ሰማያት የመግባት ምርጫ የራሳችን ነው እንጂ እግዚአብሔር አስገድዶ አንገታችንን ይዞ አይደለም ወደ መንግሥተ ሰማያት የሚያስገባል። ከጌታ ከኢየሱስ ክርስቶስ ንግግር እንዳየነው ሁለት በሮች እንዳሉ መረዳት እንችላለን። አይደለም እንዴ? ስለ ሁለት በሮች ነው የተናገረው። እነኚህ በሮች ደግሞ ሰፊና ጠባብ የተባሉ በሮች ብሎ ነው ያመጣው። ትልቁ ፖይንቱ እሱ ነው። ሁለት በሮች አሉ። አንደኛው ጠባብ በር ነው፣ ሁለተኛው ሰፊ በር ነው። እነዚህ ሁለት በሮች መጀመሪያ ማወቅ መቻል አለብን። አይደለም እንዴ? ስለ በሮቹ ባህሪ በደንብ ማወቅ አለብን። ምን አይነት በሮች ናቸው? ሰው የሚገባበትና የሚወጣበትን በር የማያውቅ ከሆነ ማለት ነው። አይደለም? በመልካም በር የወጣ እየመሰለው ወደ ገደል ይገባል። የሚከፍተው ለራሱ ማለቴ ነው። በጣም ጥሩ በር የከፈተ ይመስለዋል። ሲወጣ ግን የሚወጣው ግን ወደ ጨለማ ነው። ወደ ሞት የሚወስደውን በር ከፍቶ ይሄዳል። ሰው በገዛ እጁ ከፍቶ ማለት ነው፣ ገደል ይገባል። ሰው ብዙ ጊዜ ወደ ትልቅ ጥፋት የሚሄደው በራሱ በመልካም መንገድ ላይ የቆመ የሄደ እየመሰለው ነው። አሁን የፈለግነውን ነገር ብናደርግ ወይንም የፈለግነውን ነገር ብንሰራ፣ በፈለግነው መንገድ ላይ ብንሄድ ለራሳችን የሚመስለን ጥሩ መንገድ ላይ የሄድን ጥሩ ነገር እያደረግን ጥሩ ነገር እየሰራን ያለን ነው የሚመስለን። አይደለም እንዴ? መጽሐፍ ቅዱስ ግን የሚናገረው ማን ያውቃል፣ ሰፊስ በር ቢሆን ሰፊስ መንገድ ቢሆን ወደ ጥፋት የሚወስደው መንገድ ላይ ቢሆንስ የቆም ነው። ይህን ነው ኢየሱስ ክርስቶስ ሁለት በር አለ፣ ሁለት መንገድ አለ። ሰፊ መንገድ አለ፣ ሰፊ በር አለ። ጠባብ መንገድ አለ፣ ጠባብ በር አለ። ጠባቧ መንገድ ላይ የምትቆም ከሆነ ወደ ጠባቧ በር ትሰዳሃለች ብሎ ያለው። መጀመሪያ ራሱ ጠባብ የሚለውን ሀሳብ ስንመለከት ወይንም አንዲት በጣም የጠበበችን በር ብናዝ በዛች በር ውስጥ አልፎ ለመሄድ ቀላል አይደለም። አይደለም እንዴ? ቀላል አይደለም በጠባብ በር ውስጥ አልፎ ለመሄድ። በቲቪ አንዳንድ ጊዜ እናያለን አይደል? በጣም ወፋፍር ሰዎች አሉ፣ በ300 ኪሎ 400 ኪሎ የሚከብዱ በእንትን የሚነሱ ማለት ነው። በጠበበችው በር ውስጥ ለማለፍ ከፈለጉ በጣም ታግለው ማለፍ አለባቸው። እንዴት ነው እነኛ ሰዎች አይደለም በዚች በጠባብ በዚህ በር ውስጥ ማለፍ የሚችሉት? ቀጭን በሆነች በር ውስጥ እንዴት ነው እነሱን በሉ አሁን ዛሬ በዚህ በር ውስጥ ነው የምታልፉት ብለህ አምጥተህ እስቲ ያቁማቸው። ማለፍ ከፈለጉ በጣም መታገል አለባቸው በዛች በር ውስጥ ማለፍ ከፈለጉ። ወይንስ ሌላ አማራጭ አለው? ምንድን ነው? በበር ውስጥ ለማለፍ መቅጠን አለባቸው፣ ወይት መቀነስ አለባቸው። ሌላ አማራጭ የለም። ካልሆነስ ሶስተኛው አማራጭ ምንድን ነው? ካልቀጠኑ አንድ በር ውስጥ ሶስተኛው አማራጭ ምንድን ነው? በሰፊው በር መሄድ ነው።
ምን አጠብቀው ምን አታገለው ለመቅጠል ለመክሳት የማይችል ከሆነ ቀጭኗ ብር ማታሳልፈው ከሆነ በሰፊው በር ሰተት ብሎ መሄድ ይችላል ማለፍ ይችላል እስከ ወፍረታቸው በምንም አይነት ጠባቧን በር አልፈው ሊሄዱ አይችሉም አለመቻላቸው ብቻ አይደለም በሯ አንቃ ነው የምትይዛቸው አታሳልፋቸው ጠንካራ በር ናት ብርቱ በር ቢሞክሩ እንኳን እንደው እንበል እንደው እንደምንም ታግለው ልለፍ ቢሉ እንቅ አርጋ በሯ አታሳልፍም አታልፍም ካልቀነስ አታልፍም ወይትን ካልቀነስ በምንም አይነት በዚች በር ውስጥ አታልፍም በሯ እንደዚህ አይነት ኃይለኛ በር ናት ጠንካራ በር ቀጭኗ በር ያቺ በር ምን እንደሆነች እናያታለን ወደፊት እያይ ጠባባ በር ዝም ብሎ ማንንም እያግበሰበሰ ያገኘውን የሚያሳልፍ አይደለም ኮተታ ኮተት ዝም ብሎ አያሳልፍም ያቺ ጠባብ በር ኃጢአት ያወፈረውን እየገፋ የሚያስቀር በር ነው አይደለም እንዴ አንድ ጊዜ ፓስተር ዳንኤል ሲናገር ምን አለ እግዚአብሔር አምላክ አለ የሆነ ነፍስና መንፈስን ኤክስትሬም የሚያነሳ ማሽን ቢያቆምልን ስንት ሰው ይሆን ይህን በር እያለፈ ወደ ኮንፈረንሱ የሚገባው አለ ጠባባ በር እንደሱ አይነት በር ናት ነፍስና መንፈስን ኤክስትሬም እያነሳች አይደለም እንዴ አሃ አንተ በኃጢአት የወፈርክ ሰው ነህ ያለች እየገፋች የምታስቀር በር ናች የማታሳልፍ ሰፊው በር ደግሞ የተገኘው ያገኘው ካስፈለገ እየሳበ እየጎተተ የሚያስገባ በር ነው ሳትፈልግ በግድ ዓለም እኮ ሰውን ከሰው ፍላጎት ውጭ ነው እየጎተተች ሰውን የምታስገባው ወደ ራሷ ሐሳብ ወደ ኃጢአት ወደ ምኞቷ በግድ ባትፈልግም እየጎተተ በግድ ነው ዓለም የሚያስገባው ሰፊው በር ስለፈለክ ብቻ አይደለም በሰፊው በር አልፎ የምትሄደው ራሱን ይስባሃል ማግኔት ነው ምን አስጨነቀ ይኸው በሰፊው ምን አታገለ በጸጋው ነው በእምነት ነው ምን አታገለ አክራሪ አትሁን በጸጋው ነው ጸጋው የህይወት በር ጋር ለመድረስ በቀጭኑ መንገድ ላይ መሄድ ያስፈልጋል በቀጭኑ መንገድ ላይ የሄደ ብቻ ነው መጀመሪያ በሯ ጋር መድረስ ማለፍ የሚችለው አይደለም እንዴ አለ ጌታ ኢየሱስ ክርስቶስ ሲናገር ተመልከቱ አንድ ሰው አሁን ቀጭን በር ብትኖር በሰፊው መንገድ ላይ ተራምዶ መጥቶ ቀጭኗ በር ጋር ሊደርስ ይችላል ገብቷቸዋል ምን ማለት እንደሆነ በሰፊው መንገድ ላይ ሄዶ ቀጭኗ በር ጋር ደርሶ በቀጭኗ በር አልፍ ይሄዳሉ ማለት ይችላል ግን አታሳልፈውም ለምን የመጣው በሰፊው መንገድ ላይ ስለሆነ ቀጭኗ በር ጋር ደርሰ በቀጭኗ በር ለማለፍ መጀመሪያ በቀጭኗ መንገድ ማለፍ አለብህ በቀጭኗ መንገድ ላይ መምጣት አለብህ እንጂ እጅን ኪሰከተ በሰፊ አስፋልት ላይ ተራምደ በሯ ጋር ደርሰ አሁን አያስገባም ምክንያቱም ጌታ ኢየሱስ ክርስቶስ መንጋውን ሲመለከት በሙሉ በሃይማኖተኝነት በስጋ ስራ በህግ እምነት የራስን ጽድቅ በመለማመድ ወፍረው ቁጭ ብሏል እዛ ሲያይ በተለይ እንዳልኳችሁ እነኛ የቤተ መቅደስ ውስጥ አካባቢ የሚያገለግሉት ሰዎች ፈሪሳዊው በዚህ በምናምን ነገር ህግ አስተማሪው በህግ ነገር ምናምን ደልቦ ቁጭ ብሏል ሲያያቸው እንዴ አንዳንዱ የራሳቸውን ጽድቅ ነው እየተለማመዱ ያሉት አይደል እንዴ ለዚህ ነው ኢየሱስ ክርስቶስ መጽሐፍትን በመመርመር የዘላለም ህይወት ያላችሁ ይመስላችኋል ያሉ ያንን እያነበቡ የጽድቅ ስራ እየሰሩ እየተለማመዱ በዛ መንግስተ ሰማያት እንገባለን ብለው ነው የሚያስቡት እሱ ሰፊ መንገድ ነው በቀጭኗ መንገድ ላይ አይደለም ያላችሁት ወደ ህይወት በር በምታደርሰው መንገድ ላይ አይደለም ያላችሁት አለ ኢየሱስ ክርስቶስ ሲናገር እንዲያው ይህን ሀሳብ በደንብ እያብራራን ከመምጣታችሁ በፊት ጌታ ኢየሱስ ክርስቶስ በሌላ ስፍራ ላይ የተናገረውን ምሳሌ እንመልከት ሉቃስ 13 23 ጀምሮ ይህን ሀሳብ የሚያጠነክር ነው ግን ወደዚህ ሀሳብ እንመለስበታለን ወደ ኢየሩሳሌም ሲሄድ ከተማዎችና መንደሮችን እያስተማረ ያልፍ ነበር አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን አለው በደንብ ስሙ እርሱም እንዲህ አላቸው በጠባቧ በር ለመግባት ምን በሉ ተጋደሉ ብላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉም ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ክፈትልን እያላችሁ ልታንኳኩ ትጀምራላችሁ እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል በዚያን ጊዜም በፊትህ በላን ጠጣንም በአደባባያችንም አስተማርክ ልትሉ ትጀምራላችሁ እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም ሁላችሁ አመፀኞች ከእኔ እራቁ ይላችኋል አለ ይላል የእግዚአብሔር ቃል ሲናገር አንድ አይነት ሐሳብ ግን በተለየ መልክ ነው በምሳሌ እዚህ ላይ የተገለጠው ምን አይነት ጠንካራ ንግግር እንደነበረ ማስተዋል ትችላላችሁ በጠበበ በር ገብቼ ወደ ህይወት እገባለሁ ብለህ ነው የምታስበው አይደለም እንዴ ብትፈልግ እንኳን አንዳንድ ሰው በቃ ከፈለኩ እኮ በጠባባ በር መግባት መውጣት እችላለሁ ብሎ ሊያስብ ይችላል ኢየሱስ ክርስቶስ ሲናገር ግን እንደፈለኩ አይደለም ያቺን በር የምትዘጋበት ጊዜ ይመጣል ጠባባ በር ራሷ ትዘጋለች ለመግባትም ብትፈልግ
አይደለም ሌላው ቀርቶ በቀጭኗ መንገድ ላይ እንኳን መተን ልትገባ የማትችልበት ጊዜ ይመጣል። ለምን? በሩ የሚቆለፍበት ጊዜ አለ። እግዚአብሔር ለሰው የሚሰጠው የምህረት ጊዜ አለ። ቅድም እንዳልኩት የምህረት ጊዜ ይሰጣል፣ የምህረት ጊዜ ይወሰዳል። ለምን በፈለገች ቀጭን ክር በምታክል መንገድ ላይ ተራምዳ አትመጣም? ግን በሩ የሚዘጋበት ጊዜ ይመጣል። ቀጭን በር ስለሆነች ብቻ እንደፈለክ በፈለክ ጊዜ መግባት መውጣት ትችላለህ ማለት አይደለም። እንደሱም እንኳን ሆኖ ማለት ነው አይደለም፣ አይቻልም። ተመልከቱ፣ በአራት ነጥብ ጌታ ኢየሱስ ክርስቶስ አረጋግጦ ያስተማረው ነገር ምንድን ነው ብላችሁ ብትጠይቁ፣ በጠበበችው በር በኩል ተጋድሎ ስለመግባት ነበረ። ምንድን ነው እየተናገረ ያለው ኢየሱስ ክርስቶስ? በጠበበችው በር በኩል ተጋድለ ግባ። ከላይ ሀሳቡን ያለው ይሄንን ነው። በጠበበችው በር ለመግባት ተጋደሉ። ተጋድለህ በጠባቧ በር ለመግባት ትችላለህ። አይደለም እንዴ? ተገዳድላችሁ አላለም። እየተገዳደላችሁ በጠባቧ በር ለመግባት ትጉ አይደለም ያለው። አይደለም እንዴ? ሰው እየተገዳደለ ነው በጠባቧ በር ለመግባት ሙከራ እያደረገ ያለው ዚስ ታይም። አይደለም እንዴ? አንዱን ረግጦ፣ አንዱን ጨፍልቆ፣ አንዱ ራስ ላይ ቆሞ፣ አንደኛው በአንደኛው አድቫንቴጅ መጥቶ ለማለፍ ነው የሚሞክረው። ነፍሰ ገዳዮች አያልፉባትም። ወንድምህን ገላ አታልፉም። እህትን ገላ አታልፉም። ጠባቧ በር አንቃ ትገላለች ራሷ። አይደለም መጽሐፍ ቅዱስ ያለው? እየተገዳደላችሁ አይደለም ያለው? ሰው እየተገዳደለ ነው ያለው። አይደለም ወይ? አይደለም ወይ? ተጋደል፣ አንተ ራስ ተጋደል። ከምን ጋር ነው የምትጋደለው? ከማን ጋር ነው የምትጋደለው? እንዴት ነው የምትጋደለው? ወደፊት እናየዋለን። እሱ እየተገዳደላችሁ አይደለም ያለው? ነፍሰ ገዳዮች እንኳንስ በጠባቧ በር ሊያልፉ ይቅሩና አጠገቧም አይደርሱ። በመጀመሪያ ግልጽ አድርገን ለማለፍ አንድ ጥያቄ ጠይቀን እርሱን በአጭሩ መልስ ሰጥተን እንለፍ። ጠባቧ በር ምንድናት? ሰው ተጋድሎ የሚያልፍበት ያች ጠባቧ በር ምንድናት ብለን ብንጠይቅ በአንድ መልስ ጠባቧ በር ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው ጠባቧ በር፣ ሰፊው በር ወደ ጥፋት የሚወስደው ብዙዎች የሚሄዱበት ደግሞ ጨለማው ነው። የጨለማው በር ነው የአጋንንት በር። የብርሃን መንገድ በጣም ቀጭን ናት፣ የጨለማው በር ደግሞ በጣም ሰፊ ነው። ለዚህ ነው ኢየሱስ ክርስቶስ ብዙዎች ይሄዱበታል፣ ብዙዎች ይገቡበታል፣ ብዙዎች አልፉበታል። ቤት በሰፊው በር ወዴት የሚሄዱ? ወደ ጨለማው የሚሄዱ ብሎ ጌታ ኢየሱስ የተናገረው። እንዴት ነው ጌታ ኢየሱስ ክርስቶስ ጠባብ በር የሚሆነው? እንዴት ነው ኢየሱስ ክርስቶስ ጠባብ በር የሚሆነው? እንዴት ነው? ወይስ ጌታ ኢየሱስ ክርስቶስ በር ነው ወይ? በር የሚል ስም ለኢየሱስ ክርስቶስ መስጠት እንችላለን እንዴ? ነው ፈጥሬ ነው? አዎ፣ ጌታ ኢየሱስ ክርስቶስ እርሱ ራሱ እንደዚህ ብሏል። አንድ ጊዜ እኔ ምንድን ነኝ ነው ያለው? ሕይወትም እውነትም መንገድም ነኝ አይደለም ያለው? ከእርሱ ከባለቤቱ ቃል ውጪ ሌላ ማረጋገጫ ምንም የለንም። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ ደግሞ ምንድን ነኝ? እውነት ነኝ ብሎ ኢየሱስ ክርስቶስ ራሱ ኮንፈርም አድርጓል። በማቴዎስ 7:13 ላይ ይህንን ቃል ነው በተለየ መልክ ገልብጦ ያመጣው ኢየሱስ ክርስቶስ እንዲህ በማለት ወደ ሕይወት የሚወስደው ደጅ አለ። ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ምንድን ነው ያለው? እኔ ምንድን ነኝ ነው ያለው? ሕይወት ነኝ አይደለም ያለው? እንዲህ ሕይወት ነኝ አላለም። ስለዚህ ማቴዎስ ላይ ሲናገር ምን አለ? ወደ ሕይወት የሚወስደው ደጅ። ወዴት የሚወስደው? ወደ ኢየሱስ ክርስቶስ የሚወስደው መንገድ ወይንም ደጅ አለ። ተመልከቱ፣ ወደ ሕይወት ወደ ኢየሱስ ክርስቶስ የሚወስደው መንገድ በጣም ቀጭን ነው። እሺ፣ እርሱ ሕይወት ነው። ወደ እርሱ የሚያደርሰው እውነተኛ መንገድ ደግሞ እርሱ ራሱ ነው። ግልጽ ነው የምናገረው ነገር። ለዚህ ነው ኢየሱስ ክርስቶስ እኔ ሕይወትም ነኝ መንገድም ነኝ ያለው። በእርሱ መንገድ ላይ ሆነ በክርስቶስ ኢየሱስ የእውነት ትምህርት ላይ ቆመ እርሱ ያዘዘህን ነገር እያደረግ ወደ እርሱ ራስ ወደሚሆነው ወደ ኢየሱስ ክርስቶስ ወደ ሕይወት ያደርሰሃል። ወደ ሕይወት የምንደርሰው እርሱ መንገድ ላይ ቆመን ነው። መንገድ ማለት ወደፊት የሚመራ ነገር ነው። ወደፊት የሚመራን ምንድን ነው? የእግዚአብሔር ቃል አይደለም እንዴ? ለዚህ ነው በእርሱ በኩል ደግሞ በበሩ በኩል ወዴት እንገባለን? ወደ አብ መግባት አለን። በእኔ ካልሆነ በቀር ወደ አብ ሊገባ የሚችል ማንም የለም አለ። ስለዚህ ኢየሱስ ክርስቶስ ምንድን ነው ማለት ነው? በር፣ ቀጭኗ መንገድ፣ በእውነት መንገድ ላይ ሆነን ወደ ሕይወት ደርሰን በእሱ በኩል ወደ አብ እንገባ ዘንድ እንችላለን። በር ስለሆነ ማለት ነው። ስለዚህ ጠባቧ በር ማን ነው? ጌታ ኢየሱስ ክርስቶስ። ቀጭኗ መንገድ ማን ነው? እርሱ ራሱ ኢየሱስ ክርስቶስ። በሩ ማን ነው? እርሱ ኢየሱስ ክርስቶስ ራሱ፣ የምንሄድበት ወደ ሕይወት የሚያደርሰን ማለት ነው። ወደ ሕይወት በር ለመድረስ በቀጭኗ መንገድ ላይ የሚሄዱ አለ ኢየሱስ ክርስቶስ ሲናገር፣ ወደ እርሱ ለመድረስ ወደ ኢየሱስ ክርስቶስ ለመድረስ በቀጭኗ መንገድ ላይ የሚሄዱ ብዙዎች ናቸው አለ። ነው ያለው? ጥቂቶች ናቸው። ወደ ሕይወት ራስ ለመድረስ ወደ ኢየሱስ ክርስቶስ ለመድረስ በሱም አልፎ ወደ አብ ለመግባት ቀጭኗን መንገድ የሚረግጡ ሰዎች በጣም ጥቂቶች ናቸው፣ ጥቂት ሰዎች ናቸው።
እንደ ተጻፈው እንደ ቃሉ እየተነጋገርን እንለፍ። ጌታ ሲናገር ማለትም በእውነት በኔ ውስጥ እኔን እየመሰሉ አለ የኔን ትሁት የሆነ የዋሃ የሆነ ባህሪ ያላቸው በጣም ጥቂቶች ናቸው። ከእኔ ተማሩ አለ አይደለም? ባለፈው ማይተናል። ከእኔ ተማሩ። እኔ ምንድን ነኝ? የዋህ በልቤም ትሁት ነኝ አለ። የዋህና ትሁት የሆነ ብቻ ነው በቀጭኑ መንገድ ላይ ሄዶ ወደ ህይወት መድረስ የሚችለው። ስለዚህ የዋሆችና ትሁቶች ስንት ናቸው? ጥቂቶች ናቸው። እየተስማማን ነው? ቃሉ የሚለውን ነው የምናገረው። የዋሆችና ትሁቶች በጣም ጥቂቶች ናቸው። በጣም በጣም ጥቂቶች። ስለዚህ ቀጭኗን መንገድ ላይ የሚረግጡ እነሱ ናቸው። ወደ ህይወትም ለመድረስ ደግሞ የሚችሉ እነሱ ብቻ ናቸው። ጥቂቶች ብዙዎች አይልም። በሌላ ስፍራ ላይ ዮሐንስ 10:7 ላይ ጌታ ሲናገር እንደዚህ አለ፣ እውነት እውነት እላችኋለሁ እኔ ምንድን ነኝ? የበጎች በር ነኝ። ራሱ አረጋግጦ የተናገረው ማለት ነው። የበጎች ማለት ምን ማለት ነው? በጎች የሚለው ማንን ነው? በጎች የሚለው ማንን ነው? የዳኑ ክርስቲያኖችን፣ የዳኑ ትህትናንና የዋህነትን የተሞሉ ሰዎችን ነው በጎቼ ብሎ የሚናገረው። በግ ሁሉ በግ አይደለም። መጽሐፍ ቅዱስ የሚናገረው እንደዚህ ነው። ጌታ እግዚአብሔር ሲናገር በነቢያቱ በኩል በመጨረሻው ዘመን እግዚአብሔር ሲናገር በእረኞች ላይ እንደሚፈርድ ይናገራል። እረኞች ላይ ከፈረደ በኋላ በመንጋው ላይ እንደሚፈርድ ይናገራል። በበጎችና በፍየሎች መካከል ፍርድን እንደሚያደርግ ይናገራል። ከዚያ ደግሞ በበጎችና በበጎች መካከል ፍርድ እንደሚያደርግ ይናገራል። ምን ማለት ነው? በበጎችና በበጎች መካከል ፍርድን ያደርጋል ማለት በበጎችና በበጎች መካከል ልዩነትን አደርጋለሁ ብሎ የሚናገረው ምን ማለት እንደሆነ እንግዲህ እናንተ ተመራመሩበት። በጎቼ ብሎ የሚናገረው የየዋህነትንና የትህትናን መንፈስ የተሞሉትን በቀጭኗ መንገድ ላይ ወደ ህይወት ዛፍ ለመድረስ የሚሄዱትን ሰዎች ነው በጎቼ ያለው። ስለዚህ ለመግለጥ እዚህ ላይ የፈለግኩት ምንድን ነው? ጌታ ኢየሱስ ክርስቶስ ምንድን ነው? የህይወት ምንድን ነው? በር ነው። እኔ የበጎች በር ነኝ ስላለ እኔ በር ነኝ፣ ስለዚህ በሩ እኔ ነኝ አለ። በእኔ የሚገባ ቢኖር ምን ይላል? ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል አለ። መሰማሪያም ያገኛል፣ ይድናል። መጀመሪያ የዳነ ሰው በእኔ የሚገባና የሚወጣ ሰው ቢኖር። ብዙ ጊዜ ሰው ምን ያደርጋል ወይም ምን እናደርጋለን ብለን ስናስብ ወደ ጌታ ወደ ኢየሱስ ክርስቶስ ለመድረስ የሆነች የጓሮ በር አለችን። በጓሮ በር በኩል የሆነች ነገር ቀዳደን ለራሳችን በር የምንላትን ነገር ሰርተን በዛ በኩል ወደ ኢየሱስ ክርስቶስ ለመግባት እንሞክራለን። ኢየሱስ ክርስቶስ ደግሞ እንደዚህ አይነቱን ሰው ምንድን የሚለው? ሌባና ወንበዴ ነው አለ። ሌቦችና ወንበዴዎች ናቸው በጓሮ የሚገቡ አራዶች። ሰውን ሰው ማኒፑሌት እንደሚያደርገው ክርስቶስን ማኒፑሌት ለማድረግ የሚያስብ ሰው አለ። ጌታን ግን ማኒፑሌት ማድረግ አንችልም። እኔ የበጎች በር ነኝ። የሚመጣ በቀጥታ በግልጽ በእውነት በፊት ለፊት ይመጣል። በእኔ በኩል በፊት ለፊት ይገባል፣ ይወጣል። ማለትም በመስቀሉ በኩል ተመልከቱ። በእርሱ በር የሚገባና የሚወጣ ጥቂቶች ናቸው። ሌቦችና ወንበዴዎች አጭበርባሪው ያልሆኑ ሰዎች ስንቶች ናቸው? ጥቂቶች ናቸው። የእረኛቸውን መልክ ያወቁና በእረኛቸው ፈቃድ የሚወጡና የሚገቡ ጥቂቶች ብቻ ናቸው እንጂ ሌቦችና ወንበዴዎች አይደሉም አለ። ወይንም ስጋውያን አይደሉም። ስለ ሰፊው መንገድ ቀጥሎ ሲናገር ሌባው አለ። ተመልከቱ፣ ሌባው አለ ሊሰርቅ ሊያርድ ሊያጠፋ ይመጣል እንጂ ስለ ሌላ አይመጣም አለ። ይህንን ነው ማቴዎስ 7:13 ላይ ጌታ እየተናገረ የነበረው። ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነው እያለ የነበረው ይህንን ነው። አይደለም እንዴ? ያለምንም ክራይቴሪያ ያለምንም ተጽዕኖ ማንንም የሚያግበሰብስ ሰፊ መንገድ አለ። የመንገዱ ስም ሌባው ይባላል። ሌባ የሚባል መንገድ አለ። ሰፊው መንገድ ሌባ ነው የሚለው። ክርስቲያኑንም ዓለማዊውንም የዳነውንም ያልዳነውንም እየሰረቀ እያግበሰበሰ ይዞ የሚሄድ ሰፊ መንገድ አለ። አይደለም እንዴ? ክርስቲያኑም ዛሬ እየተመሳሰለ ነው። በሙዚቃውም በሌላውም ነገር ተደባልቆ አብሮ እየተጓዘ ነው ያለ። ምን ችግር አለ? ምን ችግር አለ? ዋናው መንፈስና ነፍስ ከዳነ ይበቃል። ምን ችግር አለ? ብታደርግስ? ምንም ብትሄድስ? ምን ለውጥ አለ? ሌባው ይባላል አለ። ስለዚህ የሚያደርስ ወዴት ነው? ወደ መግደል፣ ወደ ሞት፣ ወደ ጥፋት ይወስድሃል። በጨለማውና በሌባውና በወንበዴው ሀሳብ ውስጥ ፈቃዱን እያደረጉ ስለሚኖሩ ሰዎች፣ ለመንፈሳዊ ነገር ኬርለስ ስለሆኑ ሰዎች ነበር ጌታ እየተናገረ የነበረው። የረከሰውን ከተቀደሰው ስለማይለዩ፣ የክርስትና ቫሊዩ ለይተው ስለማያውቁ፣ በስም ክርስትና ብቻ ስለሚኖሩ ሰዎች ነበር ኢየሱስ ክርስቶስ እየተናገረ ያለ። ብዙ ክርስቲያን ቅዱሱን ከርኩሱ አይለዩም። የትኛው የተቀደሰ የትኛው የረከሰ እንደሆነ የማይለዩ ብዙ ሰዎች አሉ። ማቴዎስ ወንጌል ምዕራፍ 5 ላይ ነው 6 ላይ አይተነዋል። ከውሾች ተጠበቁ ሲል አይደለም እንዴ? የተራራው ትምህርት ላይ ከውሾች ተጠበቁ። ምንድን ነው ውሻ? በጊዜው ለመናገር ሞክሬያለሁ። ኬክ ሰጥተው ኬኩን በአፉ በልቶ ቦጭቆ ውጭ ወጥቶ ቆሻሻ በአፉ ለመንካት አይጸየፍም። ልዩነቱ አይገባው። አሁን የበላሁት እኮ ኬክ ነው፣ በዚህ አፌ ደግሞ ቆሻሻ ነገር መንካት አልችልም ብሎ መራቅ አይችልም።
ብዙ ክርስቲያን እንደዚህ ነው። የተቀደሰውንም ይቦጭቃል የረከሰውንም ይቦጭቃል። ልዩነቱ አይታየው። የትኛው ነው እርኩስ የትኛው ነው የተቀደሰ? የክርስትና ቫልዩ ቅድም ስንጸልይ እንደነበረው ኢየሱስ ክርስቶስ በመስቀል ላይ የሰራው ሥራ ከምን አይነት ከክፋት መናፍስቶች ጋር እንደሆነ መስቀል ላይ የታገለው አይደለም እንዴ? ምን አይነት ኃይላት ጋር እንደሆነ የተዋጋው ምን አይነት ትግል ታግሎ ድል እንደነሳ የማይገባን ብዙ ክርስቲያኖች አሉ። የክርስትና ቫልዩ ክርስቲያን የመሆን ሚስጥሩ ራሱ የማይገባው ስንት ክርስቲያን አለ። እንለማመደዋለን። ይለመዳል። ክርስትናም ይለመዳል። ህይወትም ይለመዳል። ሁሉም ነገር ይለመዳል። ስለዚህ ሁሉ ነገር ኖርማል ይሆናል። ምን ችግር አለ? በሁለት እግር ስላለን አንደኛውን ሰፊ መንገድ ላይ አንደኛውን ቀጭን መንገድ ላይ አድርገን መሄድ አንችልም። አንድ ጊዜ ስጸልይ በመንፈሴ ቆይቷል። እዚህ ስንጸልይ ሰዎች በሁለት መንገድ ላይ እግራቸው ቆሞ እግራቸው በጣም ተከፍቶ አየሁ። የት ነው እነኚህ ሰዎች የሚሄዱት? እንግዲህ ማሰብ ትችላላችሁ። ወዴት ነው ይሄ መንገድ የሚወስደው? በሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል። በሀገራችን ተረት አይደለም እንዴ? ሁለት እግር አለኝ ተብሎ በሁለት መንገድ ላይ መንገዱ እየሰፋ ነው የሚሄደው። ስትጀምረው ጠባብ ሊሆን ይችላል፣ ግን እየሰፋ ነው የሚሄደው።